እዚህ በሙሉ መከተውን ነገር አሁን ከፍቻ ሳያያችኋለሁ። የዛሬ ሽቶይ የዶሲየር ፉቲ አልመንድ እንደዘነስ ቤሶች አትወዱ? Hey guys, ታናናችሁ እንደናችሁ? ዲሞራ ነኝ። ዛሬም ሌላ ቪዲዮ ጀላችሁ መጣ። ዛሬ ጸጉሬ ማለት ነው እንደ ልቡ ነው የሆነ ያለው። ይሄ ናቹራል ጸጉሬ ነውና ይሄ ወሸን ጎ አርጌው አራተኛው ቀኑ ነው። ይሄ ካርሎቼ ምናምን ትንሽ እንትን ብሏል፣ ግን ሪፍሬሽ ለማድረግ አሰብኩኝና ከዛ በኋላ ዩ ኖ ዋት ዞሮ ዞሮ ነገ ስለምታጠበው በደንብ ታጥቤ ስለምሰራው እንደዚህ ይሁን ብዬ እንደዚህ ለቀኩት ማለት ነው። ግን ያምራል፣ ደስተኛ ነኝ። ለምንም ደህና ናችሁ? እንዴት ናችሁ? ዛሬ ሃይምላችሁ ከመኪና ውስጥ ፓርኪንግ መክፈል አለብኝ። የፓርኪንግ ማሽኑ ተበላሽቶ በዚህ በኦንላይን አፕ ነው መክፈል ያለብኝ ይላልና ቆይሱን እየከፈልኩኝ ናውራችሁ። ከዛ በኋላ ዛሬ እንደዚህ ብሎግ ልጀምርላችሁ ብዬ አሰብኩኝ። ምክንያቱም አንደኛ በናቹራል ጸጉር ያን ያህል አታዩኝም ማለት ይቻላል። ምክንያቱም አብዛኛውን ጊዜ የዊግ ቪዲዮዎች ስለማሳያችሁ፣ ከዛ በኋላ ደግሞ ዊጎቹን አርጌ ስለምቀርጽ ማለት ነው። እና ዛሬ ያለበት የጸጉር ሁኔታ እንደነገርኳችሁ አራተኛ ቀኑ ነው ከታጠበ። ፍሪዝ አርጌ እንደዚህ ለቅቄው ነበረ። ከዛ በኋላ አሁን ደግሞ እንደዚህ ወደ ኋላ ያዛርጌዋለሁ እና በጣም ደስተኛ ነኝ። በጣም ያምራል። ይሄ ፓርኪንጉን ለመክፈል አፑን ዳውንሎድ ማድረግ አለብኝ እና እውነት ለምነገር እዚህ የምቆየው ወደ 2 ሰዓት አካባቢ ቢሆን ነው። ነገር ግን ፓርኪንጉ የሙሉ ቀን ነው። ስለዚህ ያለምንም ጭንቀት የበለጠ ሰዓትን ብቆይ ምንም ችግር የለም። እሺ ጋይስ፣ ትንሽ ፓርኪንጉን መክፈል ማለት ነው ጊዜ ፈጅቶብኝ ነበር። ለምንም አሁን ከፍ ያለው ምን ላረግ ነው? እዚህ መጣሁትኝ። እዚህ ያለው በቦታ ቆንጅዬ ወክ ለማድረግ ወሰንኩኝ። ምክንያቱም የመጨረሻ የሚያምር ሰፈር ነው። ከዛ ደግሞ ያን ያህል ከምንኖርበት ቦታም ሩቅ ስላልሆነ የመጨረሻ እንደዚህ ቀኑ መጥቼ እንደዚህ ወክ አድርጌ ከዛ በኋላ ቆንጅዬ ካፌዎችም አሉ። በተለይ የሆነ የቸኮሌት መሸጫ ሱቅ አለ ማለት ነው እና እዛ ስትገቡ ዋው! የሆት ቸኮሌታቸውን ባለፈው ለታጠጥቼ ሱስ ነው የሚያስይዛችሁ። በጣም በጣም ጣፍጥ ነበረ። ስለዚህ እዛ መሄድ ፈልጋለሁ፣ ግን ደግሞ ቁጭ ብዬ ቁጭ መልበት ካፌም ፈልጋለሁ። ምክንያቱም አሁን ወደ 11 ሰዓት ነው ከቀኑ ከጠዋቱ። ስለዚህ ዞሮ ዞሮ ምሳ ሰዓት እየደረሰ ስለሆነ የሆነ እንደ ሳንዱሽ ነገር ትንሽ የስናክ ነገር ካገኘሁም ቁጭ ብዬ መብላት ፈልጋለሁ። ይሄ ያልኳችሁ ካፌ ግን ቸኮሌት መሸጫ ነው እንጂ ካፌ አይደለም። ለምን ቆንጆታውን ነው። ስለዚህ እዛ ዞሮ ዞሮ ላለው። ከዛ ደግሞ ሱቅ ሄዳለ ፓስፖርቴን ድጋሚ ባልፈታ ፓስፖርቴን ልልክ ነበር ብያችኋለሁ። የሆነ ቪሎግ ላይ ጠቅሼላችሁ ነበር መሰለኝ። ችግሩ ሁለት ፓስፖርት ሲኖራችሁ ነገሮች በሙሉ ችግራችሁም ሁለት ነው የሚሆነው። ችግራችሁ ስላችሁ አላ ሁለቱንም ማስቀየር አለብኝ። ስለዚህ አንዱ ተቀይሮ መጥቶ እሱንም አብሬ መላክ አለብኝ። የአሜሪካዊ ተቀይሯል። የአሜሪካው ፓስፖርቴ ግን የእንግሊዙን ፓስፖርት ለማስቀየር የአሜሪካው መጀመሪያ መቀየር ነበረበት። አሁን ያኛው ስለተቀየረ ግን ደሞ የእንግሊዙ ማለት ነው አሁን ልልክ ነው። ስለዚህ ዙረቴን ከጨረስኩኝ በኋላ ቆንጆ የወክ አድርጌ አየሩ አሪፍ ነው። ሊዘንብ ይችላል፣ ጥላ ይዣለሁ፣ ግን እስካሁን ድረስ ደህና ነው። ለምን ፖስታ ቤት ሄዳለሁ፣ ከዛ ደግሞ ሱቅም ሄዳለሁ። ምክንያቱም ዛሬ ግሮሰሪ መገዛበት ቀን ነው። ሌላ ምድር ከዛ ቤት ስንመለስ ደግሞ ትላንትና ቆንጅዬ ባለቤቴ የበግ እግር ሮስት አርጎ ነበረና ከሱ የተረፈውን እግሩ ላይ የተረፈውን ስጋ ማለት ነው እሱን ቆንጅዬ እራት እሰራበታለሁ። ስለዚህ እሱንም ስሰራው አሳያችኋለሁ። ለምንም እንደዚህ ቀኑን አብረንዋል ብዬ አስብኩ። እንደነገርኳችሁ በናቹራል ጸጉሬ ዋዋዋው እያለን ከዛ ደግሞ እዚህ ቦርሳ ውስጥ እቺ ቦርሳ ሰሞኑን በቃ ያለዚች ቦርሳ አልወጣም ማለት ትችላላችሁ። በተለይ ለኤቭሪዴይ ባግ እቺ አንደኛ ናት እና እቺንም ላሳያችሁ። ከዚህ ደግሞ ውስጧ ምን አይነት ነገር መግባት ይችላል የሚለውን እንደዚህ ላሳያችሁ ብዬ አሰብኩኝ። ምክንያቱም እንደዚህ ቆንጆ የሆነ ዲዛይነር፣ ያው ዲዛይነር ቦርሳ ናት፣ የኮች ዲዛይነር ናት፣ ግን አፎርደብል የሆነ ዲዛይነር ነው አላ በሺዎች የሚገዛ ሳይሆን በመቶ ብሮች የሚገዛ ዲዛይነር ቦርሳ ነው እና ይሄ ሌዘሩ ማቴሪያሉ ውበቱ የቦርሳዋ እቃ ኮተታችሁን በሙሉ መቻል እንዴት እንደሚደንቅ ላሳያችሁ ብዬ አሰብኩኝ። ምክንያቱም
እንደነገርኳችሁ ትንሽ ትንሽ ቦርሳ አይደለችም ማከለኛ ትንሽ ናት እንዴት ልግለጽላችሁ ሳይዟን ትንሽ ናት ግን ትልቅ ናት የመጨረሻ ብዙ ነገር ነው የምትይዘው እዚህ ውስጥ በሙሉ መከተውን ነገር አሁን ከፍቻ ሳያችኋለሁ ቦርሳ ውስጥ ያለውን ነገር ማለት ነውና ይሄ እጀታዋ ደግሞ እኔን ከገዛሁት ወደ 8 ወር ሆነ ይመስለኛልና በቃ 8 ወር ሙሉ ማትለየን ቦርሳ ሆናለች በየቀኑ እንደነው ጥቁር ስለሆነች እኔ ገዛሁት ጥቁር ነውና በነጩም ሳልገዛት አልቀርም ምክንያቱም ይሄ በጥቁር የመጨረሻ የጠቀመችኝ ስለሆነ ይነዋት በነጩም ለግዛት እያልኩ ያሰብኩኝ ነው እንደነገርኳችሁ ዋጋዋ ያን ያህል ውድ የሚባል ቦርሳ ስላልሆነ ኳሊቲዋ ግን አንደኛ ስለሆነ በነጩም ሳልገዛት አልቀርም ለምንም የኔ የዚች የኮች ካሲ የምትባለው ቦርሳ ናትና በቃ እንደነገርኳችሁ ተጣብቀን ያለ ነው ጥቁርናት እኔ ገዛሁትኝ የጥቁርና የወርቅ ጌጡን ነው ስለዚህ ከማረጎ ነገር ጋር በሙሉ ትሄድልኛለች ማለት ትችላላችሁ ያው ይሄን ቦርሳ ብቻ አልይዝም ግን እንደነገርኳችሁ እዚህ በየቀኑ ስወጣ ምን ስል ካሜራን ትከትልኛለች ዋሊትን ትከትልኛለች ቆልፌን ትከታለች መነጽር ሳይቀር ሁሉን ኮታቴን መከታተል ትችላለች ስለዚህ እንዴት እንደሆነች የዚችንም ሪቪው ልስጣችሁ እዚህ ቪሎግ ላይ ብያሰብኩኝ እና ድንገት የኤቭሪዴይ ቆንጆ ኳሊቲ የሆነ ዲዛይነር የሆነ ግን ደግሞ አለ ባንካችሁን የማይሰብር ያን ያህል ውድ ያልሆነ ዲዛይነር ቦርሳ መትፈልጉ ከሆነ እችንን ሊንክ አድርጌ አስቀምጣላችኋለሁ እኔ ቀጥታ ከኮች ነገዛሁትኝ ነገር ግን የተለያየም ቦታዎች ማግኘት ትችላላችሁ ስለዚህ ሊንክ አረጋግላችኋለሁ ታች ሁሉን ማሳያችሁን ነገር ዛሬ ሊንክ ማረግ ምችለውን ሊንክ አረጋግላችኋለሁ እችን የመሰለች የኮች ካሲናት ከኋላ እዚህ ጋር ይሄን መሰለ ክፍተት አላት በጣም አሪፍ እኔ እዚህ ጋራ ምን እንደማረገው መሰላችሁ አብዛኛው ጊዜ ስልኬን እንደዚህ ጥፍ ማረግባታለሁ እንደዚህ ማረግባታለሁ እቺ ትንሿ የአይፎን ማለት ነው ትልቁን ስልኬ አብዛኛው ጊዜ በእጄ ነው የሚይዘው ስለዚህ ስልኬ እንደዚህ እዚህ ውስጥ መግባት ትችላለች ትልቅ ስልክ ካላችሁ ደግሞ እንደ ሪፈረንስ እንዲሆናችሁ ማለት ነው እሱንም አብዛኛው ጊዜ እንደዚህ ስክት አርጌው ሄዳለሁ እንደዚህ ይገባል ግን ባላ ጥብቅ እንዳይል እንደዛርጌ ከቷል ስለዚህ ጠቃሚ ትልቅ ፖኬት እዚህ ጋር ከጀርባ አለ ከዛ ፊት ለፊቷ ደግሞ እንደዚህ ነው የምትቆለፈው ከዛ በኋላ ይሄንን ከፈተ ስታረጉት ውስጡ ይሁን እንደ በርገንዲ የሆነ ከለር ነው ያ ኮች የሚለው ጽሁፍ አለው የመጨረሻ ኳሊቲ ቦርሳ ናት በጣም ኳሊቲ ናት ሌዘር ናት እኔ ማለት ነው ይሄ የሆነ ቴክስቸር የሆነ ሌዘር ነው ስለዚህ ያን ያህል አይፋቅም ምን አይልም ቢቆሽሽም አላ ሌዘር ነው መጥረክ ትችላላችሁ እንደነገርኳችሁ ሳይጨንቀኝ የሚይዛት ዲዛይነር ቦርሳዬ ናት እና እጀታ ደግሞ ሶስት አይነት እጀታ ነው የምታገኙት እሺ አብዛኛውን አሁን ዛሬ አርጌ ወጣሁትኝ ይሄንን የረጅሙን ስትራፕ ነው ለምን ክሮስ ቦዲ ማረክ ስለፈለኩኝ ማለት ነው እና እነዚህ የወርቅ ጌጦቹ እቺ የኮች ጌጥም ታገኛላችሁ ግን ዘነጥኩስልና አለ ትንሽ ደግሞ ለማረክ ስፈልግ የወርቅ እጀታ አላት የወርቅ ብቻ የብረት የሰንሰለት ማለት ነው እሱን ብቻ አረጋለሁ እሱ ሲያምር ልነግራችሁ አልችልም ከዛ ደግሞ ትንሽዬ ደግሞ አጭር ደግሞ እጀታ ማላት ስለዚህ እሱ ሁሉ ታገኛላችሁ ለምን ነው ውስጧን ስትከፍቱ እዚህ ጋራ ትልቅዬ ፖኬት ኪስ አለ ከዛ ደግሞ ፊት ለፊትም ሌላ ኪስ አለ እዚህ ፊት ለፊት ውስጥ አሁን ያሉኝ ነገሮች ላሳያችሁ ነገርኳችሁ ብዙ ነገር ፊት ለፊት ውስጥ እስክሪብቶ ቶሎ ማግኘት ፈልጋቸው ነገሮች ትንሽዬ የኖት መጻፊያ ስቲከር ድንገት ቶሎ በየሆነ ነገር መጻፍ ከፈለኩኝ ከዛ ደግሞ ወዲያውኑ መጠቀም ፈልጋቸው ቻፕስቲክ ያላ እነሱን እዚህ ውስጥ እንደዚህ ይቻላል እንደነገርኳችሁ እቺ ዝምብዬ አሁን ሱቅ እንደዚህ ሰወጣ ቦታው ሰወጣ ሚይዛት ቦርሳ ናት እና ያን ያህል የሚያስፈልገኝ ነገሮች ብቻ ነው ይዤ የምወጣው ለረጅም ቀኑ ሙሉ መውጣ ከሆነ ሌሎች ነገሮችም ጨምራለሁ ለምን ዛሬ አስኳቸው ነገሮች ከዛ ሄነን የመሰለ ጸጉር ማስያዣ ምክንያቱም ለጸጉሬ ያስፈልገኛል ሁልጊዜ ጸጉር ማስያዣ እሱ ብቻ ሳይሆን ይሄኛውንም እነዚህን ላስቲኮችም አለኝ ሁልጊዜ ጸጉር ማስያዣዎች ትርፊዛ አለው ከዛ ወደ ትልቁ ኪስ ደግሞ ስንመጣ የኮች ዋሌቴ አለች እችን የመሰለች እችም ተመሳሳይ ማቴሪያል ናት ከቦርሳው ጋራ ስለዚህ አንደኛ በጣም አሪፍ ናት እንሰቷ የካርድ
ምንድናት የካርድ ዋሌት ናት እና በጣም ብዙ ካርድ ይዛለች ካሽ ትይዛለች ሳንቲም ትይዛለች ማለት እማት ትይዘው ነገር የለም ከመጠን በላይ ደስተኛ ነኝ በድጋሚ እና እችንም እመክራት አለው ጥቁር ቦርሳ ካላችሁ አላ በድጋሚ ኳሊቲው አሪፍ ስለሆነ እችም ያን ያህል ውድ የምትባል ዲዛይነር ቆንጆ ዲዛይነር ቦርሳ ስለሆነች ኳሊቲ ቃ የምትፈልጉ ሰዎች እችንን ዋሌት እመክራለሁ በጣም ፐርፌክት ናት ሳይዟ በቃ ፐርፌክት የሚባለው ሳይዝ ነው ለምን እሷ አለች ከዛ አሁን የመኪና ቁልፌ እና የቤት ቁልፌ አለ የእጅ ሎሽን አለኝ ምክንያቱም እጃችንን አላ እኔ እጄ እንዲደርቅ አልፈልግም ከዚ ደግሞ ሳነታይዘር አለኝ ይሄ የባዘን ቦዲ ወርክስ ሽቶ ልነግራችሁ አልችልም ይሄ ሽቶ ነው ራሱ ማለት ትችላላችሁ ሽቶ ስል የዛሬ ሽቶዬ የዶሲየር ፍሩቲ አልመንድ ይሄንን ሽቶ ባለፈው የዶሲየር ሽቶዎች ለብቻ ቪዲዮ ሰርቼላችሁ ነበር እና ከነሱ አምስት የጠቀስኳቸው ሽቶዎች ነበር ከነሱ መሀል አንዱ ነው የመጨረሻ ሰሞኑን ኦብሰስድ የሆንኩበት ሽቶ ነው እና በድጋሚ ፍሩቲ አልመንድ እና ይሄንን ፍሩቲ አልመንድ እንደዚህ ቦርሳ ውስጥ እያስኩኝ የዞርኩኝ ነው እንደነገርኳችሁ ይሄ 50 ሚሊ ሊትር ነው እና ይሄ ቦርሳ ትልቅ ስለሆነች በቃ ምርጥ ሳይዝ ስለሆነች ለየቀኑ ሽቶአችሁን ሳይቀር መከተት ትችላላችሁ የዶሴ ሽቶዎች ደግሞ እንደዛ ያለ ቦርሳ ውስጥ እኔ ላይ ብቻ ሳይሆን እንደዚህ ሌላ ቀርቶ መኪና ውስጥ አንዳንድ ጊዜ ሳልሰስት ንፍት ታርጌ በቃ ሴት ምርጥ ሽቶዬን ገና መኪና ውስጥ ስገባ ጀምሮ አንደኛ ላይ የሚሸተውና በድጋሚ የፍሩቲ አልመንድ ይህንን ታች ሊንክ አድርጌ አስቀምጠላችኋለሁ ዶሲየር የመጨረሻ ቆንጆ ሽቶች ነው ያሏቸው እና የምታገኙት የምትከፍሉት ዋጋ ደግሞ የመጨረሻ ርካሽ ሳይሆን ተመጣጣኝ ስለሆነ ለምታገኙት ሽቶ ሮጣችሁ ሄዳችሁ ግዙ አራነጥ ከዚህ በላይ ምንም አልላችሁም ለምኑም ይሄኛው የፍሩቲ አልመንድ ነው ባለፈው ዕለት ያሳየኋችሁን የአምስት ሽቶቹን ማለት ነው ካላያችሁ እሱን ቪዲዮ ሄዳችሁ እንድታዩ በጣም እመክራችኋለሁ ምክንያቱም የመጨረሻ ቆንጆ ሽቶች ናቸው ቆንጆ ዋጋ ናቸው ነገር ግን ሁሉንም ደግሞ ታች ሊንክ አድርጌ አስቀምጥላችኋለሁ የቅናሽ ኮድም አለኝ 10% ሙሉ ቅናሽ የሚሰጣችሁ ስለዚህ እሱንም ታች ሊንክ አድርግላችኋለሁ ለምንም የዶሴ ሽቶ አለ ከዛ ሶፍት አለኝ ምክንያቱም መቼ እንደሚያስፈልጋችሁ አታውቁም ስለዚህ ሶፍት አለኝ ሌላ ሁለት ቻፕስቲኮች ይዤ ዞራለሁ ይሄኛው የአልፍ ሊፕ ኦይል ነው እና ነግራችኋለሁ እንዴት እንደምወደው ጠቅሼላችኋለሁ መሰለኝ ከዚህ በፊት አላቅም ግን ቆንጆ የሆነ ሊፕ ኦይል እንደዚህ ቆንጆ ግሎስ ስላለው እሱ አለኝ ከዛ ደግሞ ድንገት አፌ ስንጥቅጥቅ ማለት ሲጀምር ቫዝሊን ያለ ቫዝሊን አልንቀሳቀስም እች ደግሞ ትንሽ ራሴን ውጭ ሆኝ ማለት ነው ኦማም ከጀመረኝ አሁን መድኃኒት ያው እርጉዞኝ ጭራሽ መድኃኒት ስለማልወስድ ምንም አይነት መድኃኒት የወሰድኩ አይደለሁም እችን እንደዚህ ቴምፕሌ ላይ ነካነካ ማድረግ እችላለሁ እችንንም ታች ሊንክ አድርግላችኋለሁ ሌላ መጨረሻ ኤርፖዴ ነው እዚህ ውስጥ ያለው እና አሁን እነዚህ ነገሮች ናቸው ቦርሴ ውስጥ ያሉት ያን ያህል ብዙ ነገር የለም እንደምታዩት ይታቸው ይሄ ነው ውስጡ ይሄ 8 ወር ሙሉ እንግዲህ አሁን ስጠቀመው ምንም የሆነው ነገር የለም እንደ አዲስ ነው ማለት ትችላላችሁ እዚህ ውስጥም በነገራችን ላይ ሌላ ዚፕ አለ በጣም ብዙ ነገር መክተት የምትችሉበት አሁን እኔ አንዳንዴ ምን አደርጋለሁ መሰላችሁ እቺ ዋሌት ብዙ ሌሎች እቃዎች መጨመር የምፈልግ ከሆን አሁን እየቀረስኩበት ያለሁት ካሜራም ይገባል እዚህ ውስጥ ሌሎች ብዙ እቃዎች መጨመር ከፈለግኩኝ ይሄንን የኮች እቺ ዋሌቴን ማለት ነው አውጣና ካርድ ብቻ ስለሆነ አብዛኛው ጊዜ የሚያስፈልገኝ ካርድና ካሼን አውጥቼ እዚችኛዋ ዚፕ ውስጥ አደርጋለሁ ከዛ በኋላ ይሄንን የመሰለ ትልቅ ቦታ ነጻ አደርጋለሁ ማለት ነው ስለዚህ እንደሱም አደርጋለሁ ከዛ አንዳንዴ ደግሞ ይሄ ሽቶዬን ከቲሙ የገዛኋቸው እነዚህ የሽቶ መቀነሻ ነገሮች አለ አይደለ እነሱ ውስጥ አደርጋቸዋለሁ ቦታውን የሚያስፈልገኝ ከሆነ ማለት ነው ለምኑ ለጊዜው ግን ከደስተኛ በላይ ሆኜ ሽቶዬን እንደዚህ ተመልከቱ ቦርሴ ውስጥ ከተቼ ሶፍቴን ቻፕስቲኮቼን ለነገርኳችሁ ኤቭሪዴይ የሚያስፈልጉኝ ኤቭሪዴይ ይዣቸው መንቀሳቀሰው እቃዎች እነዚህ ናቸው ስለዚህ በጣም ደስተኛ ሆኜ እየተጠቀምኩ ነው ያለሁትኝ ለምኑ እቃዎቼን እንደዚህ ልክተትና
أهون وات أشي ورا كافي ليد بكنياتهم بزار راح أشوف لازم كونجية وهو شوكولاتي ما تطفل قلهم قدامو أتاب إن سيتويشن بكنياتهم كنت ما لازم تطفل قلهم يا كافي كنت ما أبغى تصل ليلهم استي وليلا كافي قبل لندنين شكرين لهم لمن وهاتو ما تطفل ده ترسو كاتسا انو تا انهي ديجاچو زورالو اندنغركواچو سفروانم قرص قرص ارغا ساياچوالو يزاري قنيم بولو ببولا ساياچوالو بوستا بيت مهد اندارسا مكنياتو ازي كوچوي ياوراوين ساعتو يهدنا سلازي زورزور بلان كزالو بوستا بيتاچن يرالن كزالو سوقاچن يرالن كزا بيت گبتن اراتاچنن انسرالن قونجي ارات يا تلانت يسرو بالا بيتي يا بغروست واو واو نبر يترفون سغا زاري بليلا ملكو دمو يمتشرشا مرت يهونا مغباركي اقربالو معناتنا سلازي يا ابرن النيت اش هون ودا مندرو اندزي وكياركوي ناو ايوري متشرشا عارفين اونت لمناغر نزي وك لمارك جن دنگت يا انجليز اير هون فاس لما يتواك جاكيتين ارغيالو بورساين اندزي كروس بودي ارغياتالو سلازي اندز وكلا مارق يمچرش يمچال بيتون زاري قنجو ازي سفر يميتاي بيت الله ليلى غيزي راسو يچاله فيديو سرالاچو المكنياتوم بتام تاريخي بوتا سلاهونه نغر گن كزي غارا زور ارغي لا ساياچو من اندمي مسل مكن زاري وست بيت وست يمقبات حساب يلني اتسا قريتا ياچوال يعني مساله تلك تاريخي بيت نو ناگر گن یه زاری حسابی اندزی وکار گن سفر است وک لمار گن دز سلام او وک الله سونی فلک کتیم سلزی ور کافی آتشن نم را یه چکولیتو بیتم گفت چه سعی اچوالو بکنیم سون بدام میام بوت هسل خونه یه سفر سمر لی مالت نه بدام بزو توریست نمیمدا یه مچرش بزو توریست انا لذيذ اتسيل ممتات دسيلا هيني مسلش تم بينيا يدرو ينجليز مثلنا سفر انا زيمي عمامرو بوتاو تشاكو هي بيتو كبيتو عندو نو لنقر قواتشو جن هي كافي نو زي كافي لقواتش لالو እንደዚህ ቤቶች አትወዱ ኪዩት ናቸው ይወላቹ አሁን ራሱ ቱሪስት አለ እንደዚህ ماشي እንግዲህ ብዙ ወካረኩ ነስ ለመናገር ያው የውነት ሰዎች ምኖርበት መንደር ስለሆነ አላ የሰውን ቤት በሙሉ መቅረጽ አልፈለኩም ለእናንተ ለማሳየት ሌላ ጊዜ ሰመር ላይ መጥቻ ሳያችኋለሁ አሁን ይሄ የባስ ስቶፕ ነገር ነው ግን የቸኮሌት ቤት ያልኳችሁ ፊት ለፊቴ ነው سلازي يشوكوليت بيتو لغبانو كزاوي يهو شوكوليت بيه غزالو ونفلم نغر مساسا درسوال يرابينو سلازي ازاقاري اللو كافي كفتكا هون چي خارقنا شوكوليتين كزي غزي چي كزرمو ساندوش غزي چي مكين يوست بيهون قطر يبالو اللو منم چكري لن ودا پوستا بيت كميدي بفيت هوت شوكولاتي هي نمي مثلاً أنا أقول خواش زاري ويا كراميل كرانش مي بالون مرات كوي كذا شيء نبرون من الدارو إن ده مرات كوي على استوى ممكن هي نوع من الرشا تاتي تاتي نمي لو سلزي تطلعوا أنا أقول خواش كم جب في توت شوكولاتي كذا هوي سيأكل تاني جن شجري لما كنياتهم عندنا يعني مالت مثلاً بزي أيام دمو አየሩ ትንሽ ቀዝቀዝ ያለ ነው የመጣሁበት ጊዜ መጨረሻ አሪፍ ጸጥ ያለ ጊዜ ስለነበረ ከሴትየዋ ጋር
يا أرجوز مهون يهون يستوق قال هو دي سلة قزر لنا سلة أزي كرب سفرنا لنا كرقوش من وراء سلة أزي كسيدي يا جارا سلة هوسبيتال سلة من عامن كون جاران لنا متى تيني جي أهون يتملس كنا إيش جايس ندى زورتين شرشة أهون وده فوسابي لينو بيا تشوفوا قم ساسو سوبر ماركت اللي دنا مكنياتو منغدي سوبر ماركت كذا ولا فوسابيتو سلا هنا سوبر ماركت تيجي كذا ولا قطا بوستا بيت تيجي كذا بيت يدان عرفالو تنش ما عرف عليبي مكنياتو ارغوس تونو تولو تولو يدك ماچو علي مچرشا انا بيت كبچي عرفي كذا بوحالا غنا عند نكرهوت مساسات يدرس سلا هنا هون قسبيي قطبيي مايو يا تي في شو على سوني تي في شوين اي تشيك هذا بوحالا ودا كساعات راتوم سسرا دو من دايمسل سنا اساياتشو الله لامنو مي زاريم فلوج اندزي انقتلوا انجو يا رغاچوس نو بيي تسفا رغالو اندزي نس فلوجوش متودو كونو بيي يقنو فلوجوش مالت نو نغاروي مكنياتوم اهون سامونون اكزير بلو يمطو سامنت كچالكوي اندزي هو ليلا عند ቀርጸላችሁ አለው እንደዚህ ብሎጎች መትወዱ ከሆነ ነገሮች ተቆጣላችሁ ብያስባለሁ እኔ ማየት ወዳለሁ አላ ሰው ምን አረጋየት ዞራየት ወጣይት ገባም ይለውንና እናንተም እንጆ ታርጉታላችሁ ብያስባለሁ እንደነገርኳችሁ ወጥቼ እንደዚህ ወክ ማረጌ በጣም ደስ ብሎኛል ምክንያቱም አንዳንድ ጊዜ እንደዚህ ወጣ ማለት አለባችሁ አላ እኔ በጣም ቢዚ ሆንኩ ሰው ነኝ ራሴን ቢዚ አረጋለሁ ራሴን በጣም ሁሌ በስራ እንዳጠመድኩ ነው ልበል እና ወጣው ስልም እንደዚህ አስቤ ሞጣበት ቀን የለም ዛሬ ግን you know what ወጥቼ እዚህ ሰፈር መጥቼ ወክ አርጌ ቾኮሌት ጠጥቼ እመለሳለሁ ብዬ የወሰንኩት ሳኔ ነው ስለዚህ እንደዚህ ራሳችሁን ያስተዋወሳችሁ ለራሳችሁ ራፍተና ጊዜ መስጠት እንዳትረሱ ለላችሁ ነው ለምን ማሁን ወደ ቀጣዩ ቦታችን ደሞ እንቋስ እሺ ጋይስ እንግዲህ በሄ ተበልሽ መጣውነት ለማድረግ ቀደም ካወራኋችሁ ወደ 2 ሰዓት 2 ሰዓት ፈጠርም ነው መጨረሻ ሱፐር ማርኬት መሄድና ፖስታ ቤት መሄድ ረጅም ጊዜ ነበር ፈጀብኝና አሁን ቤት ነኝ ከአሁን ላርፍ ነው መሳይን በልቼ ወዘተ ርፍ ብዬ ከዛ በኋላ ራቱም ሰራለሁ እንደ ነገርኳችሁ እሱም ሲሰራው አሳይ ወይ ሲሰራው አሳያችኋል ወይ ደግሞ የመጨረሻውን ውጤት አሳያችኋለሁ ምክንያቱም ቆንጆ ነገር ስለሆነ ራሲፒው የምትፈልጉ ከሆነ ንገሩኝና ታች ኮሜንት ላይ ንገሩኝና ራሱን የቻለ ቪዲዮ ሰራላችኋለሁ እኛ በጣም ከምንወደው አንደኛ የበግ ምግብ ነው ስለዚህ እሱንም ሰራላችሁ ይችላልው ካም በኋላ ካሜራውን አንስቼ እኔ እንደዚህ ካላወራኋችሁ እዚህ ጋር አቻውላችኋለሁ መግበረ እንደነገርኳችሁ ሁሉ ነገር ያሳየኋችሁ ነገሮች ካሉ ታች ዘርዝሬ ጽፌ አስቀምጣላችኋለሁ ስለዚህ ሊንኮች ምናምኖችም ታገኛላችሁ ቦርሳንም ሆነ የዶሴር ሽቶችንም ሆነ ሁሉ ነገር ታች ሊንኮቹን ቼክ ማድረግ እንዳትረሱ በተረፈ ለምን በሚመጣው ደግሞ ቪዲዮ እንደዚህ ውስጥ ከመነገናኝ ድረስ ቻው ዘሬ ዲቦራ ነኝ የዛሬ ራት እንግዲህ ሰራሁት ይሄን አይመስለው ገና አሁን ኦቨን ውስጥ ለከተው ነው ወለተም ነገር ድንቹን ካላበዛውበት ግን ከስር ይታያችኋል አስር የበጌን ስጋ እንደ ወጥ በአት ካሮት ሽንኩርት ወዘተ አርጌ ሰርቼው ከላይ ደግሞ ድንች እንደዚህ ደርድሬ ላዩ ላይ ኦሊቭ ኦይል ወዘተ ቀብቼ ኦቨን ውስጥ ለከተው ነው ቀስ ብሎ ብስል ይላል ማለት ነው ከዛ በኋላ በስሎ ሲወጣ አሳያችኋለሁ